ጡም ኪንን አይደን ተኮ ሀድያ ሚዲያ ሀውስ አቦናን እንግዲ ጡም የለካን ጡምሚዮም ሰላማቸሁ የበዛ ይሁን የሀድያ ሚዲያ ሀውስ ቤተሰቦች ሶስት አጠረጠር ያሉ ነገሮችን ቀን ስፊ የነበረው ነገር እዚ ጋ ማበራሪያ ሰጥቺ የምጨርስ ሲሆናል ማለት ነው ናልባት ድምፄ ይሰማል ድምፄ እንደምሰማ ንገሩኝ አንዳንድ ሰዎች ድምፄ አይሰማም ትሉኛላችሁ የስልካችሁን የድምፅ መጨመሪያ ለመጨመር ይመስለኛል ምክንያቱም እኔ ላይቭ ካወራው በኋላ ገብቼ መልሽ ሳዳምጠው በጣም የሚጮህ ነገር ነው ያለኝ እና ይሰማኛል ብያስባለሁ ይሰማቸኋል ብዬ ያስባለሁ ዛሬ ስ ማይክራፎንን እንደዚህ ከፊት ለፊቴ አይዋለሁ ናባፊት ልብሴ ላይ ስለማደርግ ምናልባት ድምፄ ወደፊት እየሄደ ወደኋላ ማትከታች ስላለ ሊያመልጥ ይችላል ብዬ በማሰብ ማይክራፎንን እንደዚህ ከፊት ለፊት ይዣለው ይሰማችኋል አይደለ እና እንደምናችሁ ሰላም ናችሁ ወይ በያላችሁበት የእግዚአብሔር ሰላም ይብዛላችሁ ከእኔም ጋር እንደዚሁ ምሽቱን እንዴት ነው ዛሬ ቀኑ ምንድን ነው ባል መሮከባል ማክስኛው ዛሬ ለተማቅሰኞ ወይም ባህዲ ይሳ ቢጨባላ ይባላል እንግዲህ መልካም ማቅሰኞ እንደሆነ ተስፋ አደርጋለሁ በያላችሁበት ነግቶ እንደ ዩናይትድ ስቴትስ ኦፍ አሜሪካ ና አንዳንድ አካባቢዎች ላይ ነግቶ ያለበት አካባቢ ያላችሁ ተናደራችሁ ወይ ላለው መሽቶ ያለበት አካባቢ ያላችሁ ደግሞ እንደምን አማሻችሁ ካልኩኝ በኋላ ይሰማል እያላችሁ ያላችሁ ሰዎች በጣም አሰግናለሁ እንደና ሳምራዊት እና ሌሎችም ይሰማል ያላቸው ያላቸው ልጆች እጅግ በጣም አድርግ አመሰግናለሁ ሼር አድርጉት ሼር አድርጉት አንድ ሁለት ሶስት ነገር ይች ስለ ቆሴ አድያ ጉዳይ አለበት እንዲሁም ደግሞ ይሄ የህዝብ ልጆች ላይ ወይም ፊት በሚጠይቁ የአድያ ልጆች እና ሌሎችም የፊት ጠያቂዎች ላይ የሚቃጣ ጥቃት በቡድን እና እንደዚሁ በመንግስታዊ ማቅርም ማስፈራራት ጥቃት ለመሰንዘር ሴራዎችን ማሰር እና ሌሎችም ጉዳዮች አሉ እነዚህ ጉዳዮች ላይ አጠራጠር ያለ ቆይታ አብረን እናደርጋለን ሁላችሁም ማወቅ ስላለባችሁ እንዲህ ያለ ነገር ቀድሞ መታወቅ ያለበት ስለሆነ የሚሆነው ነገር አያስፈራም ነገር ግን የሚሆነውን ነገር እንደ ሚዲያ እንደሚዲያ ሰውም ለሌሎች ሰዎች የማሳወቅ አስፈላጊነት አለ ማለት ነው ስለዚህ ሼር ሼር አድርጎ ስ አንድ ሁለት ሶስት ቦታ አንድ ሰው ሼር አድርግ ከዛ በኋላ ሀገራዊ ስማ መስማት ያለበትን ነገር ከዛ በኋላ ወደ ጉዳያችን እንገባለን ሶስት ፖንት ብቻ ነው ያለው ማለት ነው ሴራዎች አሉ ሴራዎች መጋለጥ አለባቸው በዚህ ዘመን እንዲህ ያሉ ሴራዎች አያስፈልጉንም ህዋታዊ ያካሄድ ፕሪስሊም ሀድያ ሲቃወምበት ኖረው ነው ሲቃውመው የኖረው ነው አሁን ደግሞ በዚህ ዘመን እንደ አዲስ ሀገር ሽቶ በህይወት ዘመን የምናውቀው ብሊት ላይ እንደ ሃይላንድ ማንጠልጠል ማኮላሸት በአድ ነገር በሴቶች ብሊት ላይ መክተት መግደል አካል ማጉደል እንዲህ ያሉ ማዕከላዊ በተብሎ በሚታወቁ አካባቢዎች አዲስ አበባ ላይ ማዕከላዊ ተብሎ በሚታወቅበት እስር ቤት ግራንድ አንደርግራንድ አንደርግራንድ እስር ቤት ላይ የሚፈጽሙ አይነት የሰብአዊ መብት ጥሰቶች እንዲሁም ደግሞ የተለያዩ ቦታዎች ላይ እኔ አሁን አካባቢ መጥቀስ አልፈልግም ቶርች ማድረጊያ ስፍራዎች እንዳሉ እናውቃለን አሁን በዚህ ጊዜ እንኳን ቶርች ማድረግ ያልቆምበት በተለይም የፖሊሳዊ ምርመራዎችን ለማድረግ ቶርችን የሚጠቀሙ አንዳንድ ፖሊስ ጣቢያዎች እንዳሉ መረጃዎች አለን ለማንኛውም በዚህ ጊዜ አለም ሰልጥና የት በደረሰችበት ጊዜ በቴክኖሎጂ አለም በመጠቀችበት ጊዜ ሰው በማህበራዊ ሳይንስም ሆነ በተፈጥሮ ሳይንስ መጥቆ ከፍታ ላይ በወጣበት ጊዜ ወደኋላ ሄደው ይሄ ሹፍሮ ነገር በሀዲሳ ሹፍራ እንላለን እንደዚህ ያሉ የኋላ ቀረሳ ሰዎችን ማውገዝ አለብን አለ አደለ አውጥተን መናገር አለብን ለነዛ አእምሮ ለጎደላቸው ሰዎችም እንዲህ ያሉ መልክቶች አስፈልጋሉ ብዬ ስለማመን እናገራለሁ ማለት ነው ምንድን ነው ወደ ምለውን ንግባ ስቲ ፊት መጠየቅ ወንጀል ነው ወይ ብዬ ከትናንት ወዲያ ፖስት ያደረግኩትን አንድ አጭር ጽሁፍ ተመልክታችኋል ፊት መጠየቅ ራሱ ወንጀል ነው ወይ ብዬ ማለት ነው ፍትህ የሚጠይቁ ሰዎች ፍትህ ሲጠይቁ ምን አለመሰላችሁ ከዛ ከፊት ጥያቄ የቀደመ አንድ በደል አለ ማለት ነው ሰዎች ፊትህ ስጠይቁ ከፊት ጥያቄ የቀደመ አንድ በደል ተፈጽሟል ማለት ነው አንድ በደል ይፈጽማል አስቀድሞ ለዛ ለተፈጸመ በደል ደግሞ ሰዎች ፊት ይጠይቃሉ ልክ አይደለም ፍርድ ተጓድሏል ፍትህ ታጥተዋል ስለዚህ ፍትህ ይሰጠን ብለው ሰዎች ፍትህ ይጠይቃሉ ምን ለማለት ፈልጌ ነው ፊቴ መጠየቅ ወንጀል ነው ወይ ብዬ በሚፖስትበት ጊዜ አንድ የሰሞት ነገር ስለነበር ነው ያንን የፖስተትኩ ተነበረው ነገር ያቸዋለሁ ባለፈው የሰሞት ነገር ነበር ለዛ ነው ፊት መጠየቅ ወንጀል ነው ወይ ብዬ ለጥፌ የነበረው አንድ የሰሞት ነገር ስለነበር ነው እሱም የአድያ ዞንም ሆነ የሆሳና ከተማ ወይም የባቸመው ከተማ አስተዳደር የዜጎችን ደህንነት ጠባቂ እንጂ መሆን ያለበት አስጠቂ መሆን ያለበት እኛም የአድያ ልጆች በከተማችን ለመኖር በጥረታችን ከመንግስት ሳይሆን ከራሳችን የህዝብ ሀብትና ጉልበት በህዝብ ጥረት ባደገችው ከተማ ከስደት የተረፍን እኛ የአዲያ ወጣቶች መኖር ነው እንጂ ያለብን የተራብንም እየተቸገርንም መንገድ ያተንም ውሃ ያተንም ማብራት እያጣንም በዚህ በበልጭ ድርግም ላይፍም ህይወታችንን መቀጠል ነው እንጂ ያለብን ይሄ አንሶ ደግሞ ሌላ ጥቃት ሌላ ዛቻ ሌላ መሰል እኩይ ተግባራት ሊፈጸሙብን አይገባም ፍትህ ይጠይቃል ይሄ ልጅ ፍትህ ይጠይቃሉ እነዚህ ልጆች በማለት ማስፈራራት መልእክት መላክ አንዳንድ ባለስልጣናትም መልእክት አሉ አንድ ስሙን መጥቀስም አልፈልገው በዚህ በከተማ በሁሳና ከተማ አስተዳደር በተለይ ከጸጥታ ጋር ተያይዞ በዚህ ዙሪያ ስልጣን ያለው ሰው እንደ ዋርኒንግ አይነት ነገር ላከልኝ ማለት ነው በውስጥ መስመር ይህንን ለመጠየቅ ማወቅ ለሚፈልግ የመንግስት አካል ለማሳየት ዝግጁ ነው የሚሴጁን ማለት ነው ስክሪንሾት አድርጌዋለሁ ማለት ነው እንደ ማሰራረት አይነት ነገር ይጽፋል ንቅ ታውኩኝ ምላሽም አልሰጠውትም ማለት ነው ምናልባት ምላሽ ሰጥቼ ከሆነ አይዶን ነው አፍቶቼ ባክ ትቻለሁ ማለት ነው እና ለቆሴ ስለ ቆሴ ህዝብ በደል ስለ ሀድያ ህዝብ በደል ማለት ነው ስለ ሀድያን ብቻ ትበሉ እንደም ስለ ማንም ግሩፕ ኦፍ ሶሳይቲ በደል ስንናገር ጤናማ የሆኑ ሰዎች አስቀድሞ አእምሯቸው ላይ የሚመጣው ወይኔ ህዝብ ተበደለ እንዴ ህዝብ ተበደለ አይደለ ተፈናቀለ ቤቱ ተቃጠለበት ተዘረፈ ብሎ ነው መታመም ያለበት እንጂ ስለዚህ ስለተፈናቀለው ህዝብ ስለተቃጠለው ህዝብ ስለተቃጠለው ንብረት ስለወደመው ንብረት ስለታሰሩ ወገኖቻችን የምናወራውን እኛን ማሰርና ማስጠቃት አይደለም አእምሮ ላይ መምጣት ያለበት ፈርቻ አይደለም የማወራው ማንም ምንም አያመጣ ወንጀል ሰራ በህግ ይጠየቃል ከዛ ውጭ ግን ማንም በማንም ምንም አያመጣ ይህን እርግጠኛው ነው በነገራችን ላይ ማንም ምንም ማያመጠም እያልኩ ሲናገር ስጋችንን ሰዎች መጉዳት አይችሉም እያልኩ አይደለም ድንጋይ ወርውሮ መምታት አይችሉም እያልኩ አይደለም ተኩሶ መምጣት አይችሉም እያልኩ አይደለም እዚህ ከተማችን ላይ ሰው ይገደላል እንደምታውቁት ባለፈው ጎፈር ሜዳ ላይ አጣረው ልጃችን እንዲሁም እንዲሁ ወሬ የማይወጣ በማይወጣ መልኩ የሚጠቁ ሰዎች የሚገደሉ ሰዎች ምስክር ናቸው አዎ ያድያ ዞን እንዲሁም የወሰና የሚዋቸ ከተማ አስተዳደር የዜጎችን የእኔንም ጨምሮ የእኛንም ጨምሮ የዜጎችን ደህንነት የማስጠበቅ ሀላፊነት አለበት አዎ ይህንን እንናገራለን አጥብቀን ጎን ለጎን ላይ አረጋግጬ መናገር የምፈልገው የከተማችንና የዞኑ ጸጥታ ጉዳይ እንዳለ ቆሴ ላይ የአድያ ህዝብ ቆሴ ተሸጦ ሄደዋል እንደምታውቁት ግልጽ ነው ማንም የሚደብቁ አይደለም የህዲያ ህዝብ ይዛ እየተሰቃየ ነው ለአመታት ለዛውም የሰሞኑ አይደለም ምንድነው የምትፈሩት በዚህ ጉዳይ ላይ አጥቂው ለማጥቃት ያልፈራው አንተ ታጣቂ የሆነ ነው የምትፈራው ይሄ እኮ ገርፎ ዝም በል እንደማለት እኮ ነው ገርፎ ደብድቦ አትጩህ ማለት እኮ ነው እሱ ጩሃቱ ድብደባውን ለምን አይተውም? ድብደባውን መተው ነው ወይስ ጩኸትን ተው ማለት ነው የሚቀድመው ቆዜ ላይ ንብረት እየዘረፈ የሚፈልጎን ዘርፎ የማይፈልገውን እያቃጠለ ህዝብ እያፈናቀለ ወጣቶችን አስሮ ጨርሶ ሌሎች በስደት ጣፍተው ዛሬ አታዩም የለጠፍኩት ላይ ሴቶቹ ወንዶቹ እየጮኹ ነው እኔ ከይታ ነው የሚጮኸ እኔ እኮ ሚዲያ ላይ ባየሁት ነው ያን አድርጎ ደግሞ ጅራፍ ራሱ ገርፎ ራሱ ጮኋል እንድሉ ዝም በሉ ስትገረፉም ስትደበደቡም ስትዘረፉም ዝም በሉ ማለት አለ እንደ ሆ ጀስቲስ ምን አለ ማለት ነው እዛ የፊት ጥያቄ በተነሳበት ቦታ ሁሉ አንድ ቀድሞ የተፈጸመ በደል አለ ማለት ነው ዛሬ የጉራጌ ዞን የጉራጌ ዞን እና ወረዳ አስተዳዳሪ በጉራጌ ዞን እደግመዋሉ በጉራጌ ዞን ኤነር ና እነሞር ወረዳ አዲስ ወረዳ ነው የዛ ወረዳ አስተዳደር እንግዲህ ያንን አዲስ ወረዳ ያቋቋሞት የቆሴን ባረዋን ዳጫን ባጫና ደያስን ጨምሮ ዶጎሳን ተሻግሮ ያሉ የአድያ ቀበሎችን ጨምሮ ነው አዲስ ወረዳ የተቋቋመ ይታወቃል ልክ ዋትዘዱ ስተርን መስቀን ለምን ኢስተርን ነው ምስራቅ የምስራቅ ብሎ ከማራቆ ዘጠኝ ቀበሌ ተወስዶ እንደተፈጠረው እንደዛም እነርና እና ወረዳ ላይ እነርና እና ወረዳ ላይ የነበረው አመን የዛ ወረዳ አስተዳደር የነበረው ሰው ዛሬ ዛሬ ሳይሆን በዚህ ሰሞን ላይ ከደቡብ ቴሌቪዥን ጋር ደቡብ ቴሌቪዥን እንግዲህ በተሊኮ ሄዶ እንደሰራ ነው ማውቀው ደቡብ ቴሌቪዥን ጋር ባደረገው ቆይታ ነው የምለው ሚዲያ ላይ አንዳንድ ሰዎች የህድያ ና የጉራጌ ማህበረሰብ ተዋዶና ተፋቅሮ በሚኖርበት በዚህ በቆሴ ከተማ አንዳንድ ሰዎች ሚዲያ ላይ እየጻፉ እያበጣበጡ ስለሆነ ለህግ እንዲቀርቡ ይላል አሁን ጉድ ጥያቄ ለእነር እነሞር ወረዳ አስተዳሪ እውነት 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 የጉራጌና የሀድያ ህዝብ በቆሴ ከተማ ላይ በፍቅር ነው ያለው እሺ ህዝቡ በፍቅር ነው ከተማው ላይ የጸጥታ ችግር የለም የልዩ ኃይል አስተባባሪዎች ወይም አመራሮች የፊት ወዳጆች ነጊ በኔ የምትሉ ነ በራሴ ህይወት በልጆቼ ይመጣል የምትሉ በእድሜ ይመጣል የምትሉ ዛሬ በገንዘብ በስልጣን ልትደለል ትችላለ በዛ ስልጣን ግን ሳትቆይ በዛ ገንዘብም ሳትጠቀም ልትሞት እንደምትችል ታውቃለን እና ለእውነት ነው መኖር ያለብ ለህልም ህልም ህልም ነው ማየት ያለብ ነገ ብለ ነው ማየት ያለብ መናገር ያለብ እዛ ከተማ ላይ ሰላም ነበር ስሉ ሰላም ነው ከተማው ብላችሁ ስትናገሩ አታፍሮም ቆሴ ላይ ችግር ተከሰቶ ዛሬ ነው ለሁለት ተስር ተመታት ቆሴ ላይ ችግር የለም ሰልፍ የለም ሰው አይታሰርም ሰው አይፈናቀልም ስንት ችግራል ይሄ ሁሉ ችግር የምንድን ነው ሲባል ቆሴና ደያስ ባረባ ቡጫ የሚባሉ ቀበለያት ከአህድያ በ1990 በገንዘብ በ90 ብር ወደዛ የተሸጡ ናቸው ተብሎ ነው የሚነገረው። ይሄ ሆኖ ህዝቡ ጥያቄው አንድና አንድ ነው ቀድሞ ወደ እና ተሽጠን ከመጣንበት ቦታ ቀድሞ ወደ ነበርንበት በባህልም በቋንቋም በማንነት አንድ ወደ ሆንበት አድያ እንመለስ የምን ጥያቄ ነው ተጠየቀው ይህን ጥያቄ ፋሲሊቴት አድርጋችሁ እናንተ ህዝቡ በሪፈረንደም ወይም በህዝበ ውሳኔ በጉራጌ ዞን የሚቀርም ከሆነ ዛው እንዲቀር ወደ አድያ የሚመጣ ከሆነ ወደ አድያ እንዲመጣ ግን በሰላማዊ መንገድ እንዲሆን የእናንተን ሮል ፕላይ ማድረግ ስትችሉ የእናንተን ሚና መወጣት ስትችሉ ያለውን ችግር አለመያወቀውን ችግር የማይደበቀውን ለመደበቅ እየሞከራችው ከተማው ጸጥ ያለ ነበር አንዳንድ ሰዎች ሚዲያ ላይ የጻፉት ላላችሁ አታፍሩም አንድ ጥያቄ ልጠይቃችሁ ሚዲያ ላይ መጻፍ ይቀድማል ወይስ እዛ ጋር ችግር መፈጠር ይቀድማል እኔው ራስን መለስ ችግር መፈጠር ይቀድማል ሚዲያ ላይ ከመጻፍ በፊት ምክንያቱም ሚዲያ ላይ በተለይ እኔ እኔ እኔና የእኔ ወዳጆች የናዲያ ልጆች እኔና የኔ ወንድሞች የአድያ ከቤሮች የምንጽፈው በተለይ በዚህ የፍት ጥያቄ ላይ የምንጽፈው አንድ ችግር ከተከሰተ በኋላ ነው እንደም ሳይከሰት በፊት ቀድመን ነበር መጽሐፈ ነበረብን የኛ ስንፍና ሆኖ ችግሮች ከተከሰቱ በኋላ ነው ችግሮች ከተከሰቱ በኋላ ነው የፍት ጥያቄ ምን ስለዚህ እንግዲህ እናንተ ፈጥራችሁት የህዝብ ጥያቄ መጣ የህዝብ ጥያቄን በኃይል ለማፈን ምት መደብደብ ማሰር ማንጠቅ ኢመደበኛ ደራጀ ደራጀታቸው ህዝብ ማስጠቃት ጀመራችሁ ከዛኛ ፊት መጠየቅ ጀመርን አሁን ደግሞ የፍትህ ጥያቄያችንን እንደ ወንጀል አድርጋችሁ ለመቁጠር እንግዲህ ባለፈው ሰምታችኋል የአቶ ርስቱ ይርዳው የተባለው ኦዲዮ የተባለው ሰምታችኋል ሁላችንም እኮ ሰምትናል ምንድነው ብቻ ለመናገር ያስፈራል ግን እናገራለሁ ጉራግን ለይቶ ለመጥቀም ሌሎችን ለመጉዳት ያሰቡት አይነት ነገር ሚመስል ኦዲዮ ነሰማ ነው በዚህም ያንን የደቡብ ክልል አሁን እየፈረሰ ያለውን የደቡብ ክልልን መዋቅር በመጠቀም እኛን ያድያ ልጆች ለማሰር ነው እኔ ከእስር ቤት ካወጣው ሶስት ሳምንት ራሱ አላረፍኩኝም ታስራለ የመንግስት መዋቅርን በመጠቀም ታስራለ እንጂ እኔ ውስጥ ያለውን ጥያቄ እኔ ውስጥ ያለውን ራይ ማጥፋት አትችልም እኔም ብገል ራሱ እኔ ውስጥ ያለውን ራይ ማጥፋት አትችልም እዚህ ጋር ከሆነ በፎቶ ሉካት ሂም ዚስ ይቀጥላል እንዲህ ያሉ በርካታ ያድዮ ልጆች አሉ በርካታ ያድያ ልጆች አሉ ህፃናት አሉ ሴቶች ወንዶች አሉ ታጥቋል ሁሉም እንደ ሌሎቹ አጥፊ ወይም ገዳ የሆነ መሳሪያን አይደለም የታጠቁት ንቃት ንቃት ህሊናቸውን በንቃት ህሊናቸው በእውቀታቸው በተነሳሽነታቸው ለማነታቸው ባለው ክብር ታጥቀው ተነስተዋል ማነታቸውን ለማስከበር ታሪካቸውን ለመጠበቅና ለመሰነድ ለቀጣይ ትውልድ በሙላት ለማስተላለፍ ተነስተዋል ማለት ነው ስለዚህ እኔን ማሰር ወይም ሌሎች ጥቅት የአድያ ካሜራዎችን ማሰር መጉዳት ምናምን ትግሉን ያቀላጥፈዋል ያባዘዋል በብዙ እጥፍ እንጂ መፍትሄ አይሆን ሞኘት ሆኖ ማለት እኔን እንዳታስሩኝ ተው ምናምን አይደለም አይ ሴራዎችን እንደሚታስሩ አቃለሁ በምን እንሰር ባለፈው በዚህ አሰራ አሁን ደግሞ በምን እንደምትሉ አውቃል ወይ ቆሴ ላይ ግጭት ምናምን ምናምን በምል ወይ ደግሞ በሆነ ነገር ይህኔ ዛሬ እንደ ጻፍኩኝ የሰሞት ምንድ ነው ገንዘብ አሰባስበ ሰጥተው ለማስጠቃት ለማስደብደብ ወይ ለመጉዳት ማነው ዞሮ ዞሮ የሆነ የተደራጀ ግሩፕ አለ እየተንቀሳቀሰ ነው ስለዚህ ራሴን ጠብቅ የምል መልዕክት ተሰማ ደራጀ ግሩፕ ኔጋ ይመጣ የለም ስራይን ሰራለው ከተማ ውስጥ ማን ይመጣ የለም ምንም አልፈራም ለማንም ማለት ነው መመለስ ያለብኝን እዛው ማለሽ ይሄኛን በማስፈራራት ወይም መልክት በመላክ የሚቆም ትግል የለም። ትግላችን የሰላም ይሁን እንጂ እኔ የሚፈራው አንድ ነገር ነው እግዚአብሔርም እንዳላስቀይም እንዳላስቀየም ከባህሌም ወጣ ብዬ ባህል ካዲያ ሴት ወጣ ብዬ ሰተት እንዳልሰራ በሳይንስም ሞራልቲ የሚባለው ነገር የማይቀበለው ነገር ማድረግ አልፈልግም መስረቅ አልፈልግም መዝረፍ አልፈልግም መግደል አልፈልግም ማስገደል አልፈልግም ምን ማለት ኔጌቲቭ የሆኑ ነገሮችን ማድረግ አልፈልግም ነገር ግን ለህዝብ እኩልነት ለህዝብ ፊት ትግል አደርጋለሁ ይህንን መቼም አላውቀውም እስክ ሞት ድረስ ማለት ነው መጨረሻ ትንፋሸ ጸጥ እስክል ድረስ ነፍሴ ይቅርታ አርጎልኝ ስለዚህ ምንላችሁ ፈልጌ ነው ፈልጌ ነው እኔን በማስፈራራት የሚቆም ትግል የለም ብታስረኝ ብታስጠቃኝ ብትጎዳኝ በመጀመሪያ የአድያ ዞንንና የዋቸመው ከተማ አስተዳደርን ያዙልኝ ምክንያቱም ዋርኒንጎችን የሰማሉት ከሁለቱም ነው ከሁለቱም ምንም ነገር እኔ ላይ የአድያ ከቤራ ላይ ምንም አይነት ነገር ብደርስ እኛ እንደምታወቀው የምናደርገው ሰላማዊ ትግል ነው ከዚሽ ሚዲያ ላይ ወጥቼ ምንም ማደርጎ ነገር የለም ኢንፐርሰን ደግሞ አንድ ትግል ያደረግን ብንል ትሸርት ለብሰን ወይ ደግሞ ትንሽ ጽሁፍ ይዘን ፊት ብንጠይቅ ነው ፊት መጠየቅ እንግዲህ ወንጀል የሆነበት ዞን ከሆነ ፊት መጠየቅ ወንጀል የሆነበት ከተማ ከሆነ እንመለከታለን ግን ማወቅ ያለባችሁ ለአድያ ህዝብ አብሮ ለምኖር ህዝብ እንደ አድያም ለተበደሉ ህዝብ ፍትህ ነው የምንጠይቀው የማዋቅር ጥያቄ የምንጠይቀው ደግሞ በማዋቅራዊ ችግሮች ውስጥ ስላለን ነው የማዋቅር ችግር የሚፈተው በማዋቅር ጥያቄ ምላሽ ነው በደቡብ ክልል ውስጥ ስላለን ነው ብዙ በደል እየደረሰብን ያለው መንግስት ትኩረት የማይሰጠን በጀት በቂ የማይመደብልን የህዝብ ቁጥር በትክክሉ የማይታወቀው ባህል ማነት ደብስሶ ያለው ከኢትዮጵያ ህዝብ እንደ አንዱ የማንቆጠረው ወይም የምንረሳው ወይም ሁለተኛ ሶስተኛ ዜጋ እንድንሆን የሚደረገው በመዋቅር ችግር ውስጥ ስላለ ነው ኢትዮጵያ ተብሎ ደቡብ ክልል ተብሎ ነው ገና ሀድያ ይዘው የሚባለው ኢትዮጵያ ተብሎ ኦሮሞ ሲባል ኢትዮጵያ ተብሎ ትግሪ ኢትዮጵያ ተብሎ አማራ ኢትዮጵያ ተብሎ አፋር ኢትዮጵያ ተብሎ ሱማል ኢትዮጵያ ሲባል ኢትዮጵያ ተብሎ ግን አድያ አይባልም። ኢትዮጵያ ተብሎ ደቡብ ይባላል ከዛ በኋላ ደቡብ ክልል ውስጥ በርካታ ብሔር ብሔረሰቦች ትንሽ ተብሎ ሙድ ይዘው ያልፋሉ ደቡብ ውስጥ ለሀድያ ቅድሚያ እንድሰጥም አልፈልግም ምክንያቱም ሌሎች የሚበደሉ ብሔሮች አሉ ለምሳሌ ኮሬን ታቃላችሁ ኮሬን ታቃላችሁ ወይ ዲሜን ታቃላችሁ ወይ ዲሜ ብሔረሰቦች ናቸው እነዚህ ብሔሮች ናቸው አሌን ታቃላችሁ ወይ ድራሼን ታቃላችሁ ወይ ኮሞን ታቃላችሁ ወይ በርካታ ብሔሮች አሉ ማነታቸው ተውጦ ያለ ቋንቋ እየጠፋ አለ ባለፈው እዚ ሱሃሊ ኬንያ ላይ ታንዛኒያ ላይ እንደዚሁም የተለያዩ አፍሪካ ሀገራት ላይ የምንነገር ቋንቋ ብሎ አዲስ አበባ ዩኒቨርሲቲ ላይ ዲፓርትመንት ተከፍቶ ለማስተማር ተነሳስተዋል ግን እዚህ ደቡብ ውስጥ ቋንቋው እየሞተ ሰባት ሰው ብቻ የሚናገረው ቋንቋ አለ እሱን ነበር ዶክመንት ለማድረግ ኦኬ ለማስፋት ፕሪዘርቭን ዴቨሎፕን ለማድረግ መስራት ነበረባቸው የኢትዮጵያ ላንግጅ ኢንስቲትዩትም ቢሆን ዩኒቨርሲቲዎችም ተቋማት ቢሆኑ ማለት ስለዚህ እንደዚህ እንደነዚህ ያሉ ነገሮችን ነው እናራ ነው አውቃለሁ ተባልጣችሁ ለፊት መስራት ስላልቻላችሁ ለፊቴ መቆም ስላልቻላችሁ በማስደብደብ በማሰር ምናምን የምትመጡት ለዛ ነው ካልተበለጣችሁ አርፋችሁ ስራችሁን ስሩ እኔን ማንም ለታስረ የሚፈልግ ካለ ማለት ነው የሚፈልግ ካለ ማለት ነው አሜት ስላወራ አልፈራ ማንም የፊት ተቋማት ላይ ያላችሁ ሰዎች ስሙኝ የአዲያ ዞን የፊት ተቋማት ላይ ያላችሁ ሰዎችም በፍርድ ቤትም በአቃቤ ህግም በፖሊስ ቤትም በዞን አስተዳደርም በከተማ አስተዳደሮችም ያላችሁ በቅርብም በባርቁም ያላችሁ እንደ ማንኛውም ሰው ጥፋት ካጠፋው ክስ ትክክለኛ ክስ ከሳችሁ አስመስክራችሁ አስፈርዱብኝ አስፈርዱ ከዛ በኋላ ይታሰራል ከዛ ውጭ ግን በመፈላለግ በጥላቻ በቅንአት የሚሆን ነገር ሊሆን አይገባ እኔ ማውራኩ አንተንም ይጨምራል ፍትለ ቆሳይ ዲያ ስለኮ ቆሴ ውስጥ ያለ አዲያ ለአንተም ለኔም እኩል እንጂ ለኔ ቀርቦ ለአንተ ሩቅ አይደለም አዲያ ተበደለ መንገድ ውሃ ማብራት አጣ ስለኮ አንተም ከነኩ ነው ለምሳሌ ቅድም ማብራት ጠፍቶና ለሌ መጣው ሳናስ ያላችሁ ያን ሰዓት ለእናንተ ሌላ ማብራት ነበር እንዴ ለሁላችንም ነው የጠፋው የኃይል መቋረጥ ሊሆን ይችላል ወይም ሌላም ሌላ ምክንያት ስለዚህ ማብራት ትራንስፎርሜሮች በትክክል ትክክለት ትራንስፎርሜሮች በበቂ ሁኔታ ማገጠም አለባቸው ብዬ ባወራ ስለ ነው ንጹህ መጠጥዋን ሳወራ ስለ አንተም ነው ምናልባት እናንተ ተማችተችሁ የሀይላንድ ዋ ምናምን ስለምጠጡ ሊሆን ይችላል ድሆች አሉ የወንዙ አሁንኳን ለመጠጥ አክሰስ ላቸው ስለ እነዛ አስቡ ልትሞቱ ትችላላቸው ልንገራቸዋ እኔ በአምላክ ፈቃድ የምኖር ነኝ እኔ በስጋ የምችለሆን ይል አድርጋለሁ አንድ ፌስ ቱ ፌስ ሊገጥመኝ የመጣ ሰው ቢኖር ገጫ አለሁ ግን ምን ተደብቆ ባብ ቅድም ብያቸዋለሁ ሳር ውስጥ ባብ ስር ከስር እየተሽለኮለክል መጣ ተደብቀ ለማጥቃት ልትሞክር ትችላለ ፌስ ቱ ግን አደፍርም ነገር ግን እኔ እስከዛሬ ጎንደር ላይ የመጀመሪያ ዲግሪን ስማር ሐዋሳ ላይ ሁለተኛ ዲግሪን ስማር ከዛ በስራ 4 ምንጭ አዲስ አበባ የት በሰው ሀገርም ኖር ያለው ከወዳጅም ከጠራትም ጋር በቅርብም በሩቅም ኖር ያለው ይህን ሁሉ ጊዜ የጠበቀኝ እግዚአብሔር ነው እንጂ እኔ ራሴን ጠላትም ጠፍቶ አይደለም ወዳጆችም አይደሉ ወዳጅም ጠላትም አለ የሰው ልጅ ከእግዚአብሔር ፈቃዶች ከፀጉሩ አንዳች ማንዳች አይነቀልም ያ ማለት ግን እግዚአብሔር ጠብቀኛል ተብሎ ከአንድ ፎቅ ላይ ወይም ደሞ ከአንድ ዳገት ላይ ወደ ገደል ራስን ወርውሮ እግዚአብሔር ጠብቀኛል ብሎ ማመን ማለት አይደለም እያልኩ ያሉት አኔ በምችለው ራስን ተበቃለሁ ሰካራም ማለት መጠጥ ቤት አልገባም ዳንከራ ቤት ገብቼ በጣርሙስ እንድትፈነክተኝ አልመችህም ምሽት ላይ በዙ አልወጣም መውጣት ያለብኝ ጉዳይ ካለ ወጣለው ከዛውጭ ግን ስራ ነው የምሰራው እግዚአብሔር ጠብቀኛል እኔ መጠበቅ ያለብኝ ማድረግ ያለብኝን ጥንቃቄ አደርጋለሁ ለወዳጆቼ እንድደርስም ጭምር ነው እንድትስታኑ ምንም የሚያሰጋ ነገር የለም ማድረግ ያለብኝ ጥንቃቄ አደርጋለሁ ከዛ በኋላ በተረፈው እግዚአብሔር ጠብቀኛል አንተ ግን እኔ ምንም ማድረግ አትችልም ትጠፋለህ ራሴ ማለት ነው እኔ ላይ እስርና እንግልት የምታስብ ሰው እንዳንተ ስጋ ለባሽ ነኝ እሺ አምስት ወር ከቤተሰብ ተለይቼ ከስሬ ተነጥዬ ሽንት መሽናት ያቃተኝ ፈቃድ ሳይሰጠኝ እየቀረ መከራ ሲበላ ስራብ ጻጉሬን ለመቆረጥ ወይም የሚሆን ነገር ከላይን ለመጣጣ እድል ሳጣ ከፍተኛ ስቃይ ሳሳልፍ እናንተ እንደነ ታስራችሁ ስለላያችሁ እንደናንተም ዲዘርቭ ያደርገኛል። አመራር ነን ብላችሁ አስተዳሪዎች ነን ብላችሁ የምታደርጉት ነገር አፎርድ የምታደርጉት ነገር የምታገኛቸው ነገሮች እኔንም ሌሎችንም ያስፈልጋቸዋል ያን ተከልክለን ሰብአዊ መብቶቻችን ተጥሶ እንታሰራለ ያን ማድረግ እናንተን ሊያረጋቸው ይችላል ግን በእናንተም በልጆቻችሁም የሚደርስ ነው በመጽሐፍ ቅዱስ ብቻ አይደለም አይደለም በመንፈሳዊ ብቻ ሳይሆን በኳንተም ፊዚክስ እኔ የሶሻል ሳይንስ ተማሪ ቢሆንም ይሄ ወላች የኳንተም ፊዚክስ ሳይንስ ማለት ነው ይሄ the universe is all tied tied up together ላይ ክፉን ብታደርግ መልካምን ብታደርግ መልሰ you will be paid back for የሆነ ጥሩ መጥፎም ነገር አድርጋችሁ ያንን የሚከፍል ዩኒቨርስ ነው ያለው እያስፈራቸው ምናምን አይደለም ግን የሆነ መለካት ያቃታችሁን ነገር እየነገርኳችሁ ነው ከዛ ውጭ ከሆነ ነጌ ስድስት አካባቢ እኔ ኮሎኔል በዛ ጴጥሮስ አካባቢ አደባባ ሆናለሁ እዚ አካባቢ ሆናለሁ ወንድ ኮሎኔል በዛ ጴጥሮስ አደባባይ ላይ ነገ ስድስት አካባቢ እዛ ቡና የምጠጣበት አካባቢ ማረፊዎች ላይ ምናምን ሆናለሁ ወንድና ክፍት ነኝ አጥቃኝ ምናምን ነገር በቅባቅ እያልኩ ያለት አሁን ከዚህም ኔጌቲቭ ነገር ብቻ የሚሰማ ስላለ ስ አንዳንድ ነገሮችን እዚ ማስታወሻ ያስኩት ነገር አለ በጉራጌ ዞን እንዲሁም በደቡብ ክልል ሪስ መስታደርን በኩል አድርጎ ኤነርና ነሞር ወረዳ የደቡብ ክልል ሬዲዮ እና ቴሌቪዥን ድርጅትን ጠርተው ያሰሩት ዘገባ የህዝብን ጥያቄ የማፈን ዘገባ ነው የህዝብ ጥያቄ እንዳይመለስ የህዝብ ጥያቄ እንዳይመለስ ምን ለማድረግ የመጣ ጥያቄ ነው ቆሴ አካባቢ ላይ ችግር የሚፈጥሩ ሰዎች አሉ እነዚህ ሰዎች ቆሴ አካባቢ ላይ ችግር ስለሚፈጥሩ ለህግ እናቀርባለ አይነ ነገር ተብሎ ጉዳዩ ግለሰቦችን ለህግ የማቅረብና ና ጉዳይ እንዲሆን ምን መሆኑን ቀርቶ ምን መሆኑ ቀርቶ ቆሴ በህጋዊ መንገድ ወይ ለህድያ ወይ ሆኖ ህዝቡ ግብር ከፍሎ ከመንግስትን ማግኘት ያለበትን ጥቅም አግኝቶ እኩል ተጠቃሚ ሆኖ እኩል የሚለማ ህዝብ መሆኑ ቀርቶ የህዝብ ጥያቄ መለሱ ቀርቶ ምን እንድባል ነው የሚፈልጉት በቃ ጎንጀለኛን ለህግ ክር በላል ቆሴን እንደዚህ የሚበጠበጡ እንዲያደርገና ምናም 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 ልባል ሚ ኦር ዊል ኖት ዩ ይሄ መፍትሄ አያመጣም አይሰራም ይሄ የምሰራው ለህዝብ ጥያቄ ተገቢ ምላሽ መስጠት ነው ባለፈው ተናገር ያለ በአንድ ላይ ዝግጅት እሳት ያለ የእሳት ፊልም ላይ አመድ መጨመርና መነስነስ ያንን ያን ሰው ስረግጥ እንዳያቃጥል አያደርግም ያቃጥላል ልክ እንደዛው እኛን ብታስሩ የቁስ ጥያቄ ቀራል ማለት አይደለም እኛም እኮ የግድ ወዳድያ ይምጣላልንም ጉራገለ የሚቀራልንም ረፈረንዳም ይደረግ ህዝብ ይወሰን እንዴ የህግ ቋንቋ ኮና ማወራው የህግ ቋንቋ ማውራት ወንጀል የሆነበት ነገር ነው እንዲያለ ነው ስለዚህ ሁላችሁም ይሄንን ነገር ይወቁ ሼር አድርጉ ሼር አድርጉ ይሄንን ነገር ቡድንተኝነት ወንብድና መገለጫ ሊሆን አይገባም የአንድ ዞን አስተዳደርም የከተማ አስተዳደርም ወይም ደግሞ የማንም አካል ማለት ነው ሁሉም ተቆጥሮ የተሰጠውን ስልጣን ላይ ሲመጣ የሚሆን የስራ ተግባርን ሲቀበል ተቆጥሮ የተሰጣቸው ተግባራት አሉ እነዛን ተግባራት መወጣት በዛው መለካት ከቻለና ጥሩ ፐርፎርማንስ ካሳየ መቀጠል አለያ መውረድ ያለበት ከዛ ውጭ ስልጣንን ያለግባብ በመጠቀም ግለሰቦችን ማሰር በዘረፈው ገንዘብ ለዱርዬ የከፈለ ግለሰቦችን ማስጠቃስ እና መሰል የዱርዬ ስራዎች የወንብድና ስራዎች ድሮ በህወት ጊዜ ጊዜ የቀረ ነገር ነው በእርግጥ ሙሉ ሉ ቀርቶል ማለት ባይቻልም የተነቃበት የተበላበት ነው ይሄ ነው ይህንን ፈርታችሁ ምናልባት የአድያ ልጆች እየሰማችሁ ያላችሁ አላችሁ ላይቭ እንደሚገባ የምታውቁ ስለዚህ ከኔጋም ስለ ቆሴ ህዝብ ትግል የምታደርጉ ልጆች ስለ ሀድያ ህዝብ እኩልነት ፊትህ እና ልማት ትግል የምታደርጉ ልጆች እንዳትፈሩ ታገሉ እንዳትፈሩ ታገሉ ስል የአንዳንድ ድኩማን ጭንቅላት ይህንን ነገር ሰው ግደሉ ወይም ዝረፉ እንደማለት አድርገው ስለምትረጉምላቸው ታገሉ ማለት ክፉን እንብበሉ ከደግነት ጋር ተባበሩ ማለት ነው ሙሰኞችን ተቃውሟቸው ሙስናን ተቃውሙ ሙስናን ታገሉ ግን መልካም የመልካም አሳደር ምልክቶች እንኳን ስታዩ አበረታቱ በቃ ይሄ ነው ከዚህ የተለየ ነገር የለም የቆሴ ጥያቄ ግን የህዝብ ጥያቄ ነው የህዝብ ጥያቄ ምን ነው ወደ ሀዲያ ነው የምንፈልገው እኛ ሀዲያናን በታሪክም ሀዲያናን ማሬቱም እኛ ማዲያናን ምንለው አይደለም የሚለውን ፕሩፍ አድርጉ በሪፈራንደም ወይም በህዝ ውሳኔ ከዛ ውጪ ሌላ ትርጉም በመስጠት ልዩ ኃይሎችን በመቀለብ ይሄ መንግስታዊ መዋቅርን በመጠቀምና ፓወር ባላንሱን ወደ እናንተ በመውሰድ እኛን አሳስራችሁ የአድያ ልጆችን አሳስራችሁ የሚጣመጡት አንድም ነገር የለም ተዘጋጁ እኔም ሁን ሌሎች የከዲያ ከበሮች ይህን ጥያቄ በማንሳታቸው የምታሰሩ ከሆነ የአድያ ህዝብ ሰላማዊ ሰልፍ ማውጣት አለበት የፌዴራል መንግስት እንዲያውቅ ማድረግ አለበት በደቡብ ክልል በአቶርስቱ ይርዶሞ በደቡብ ክልል መንግስት እየተደረገ ያለው የተፈጸመብን ያለን መዋቅራዊ ጭቆና ለፌዴራል መንግስት የምታደርሱበትን ሰልፍ ታደርጋላችሁ በአሜሪካም በደቡብ አፍሪካም በሀገር ቤትም ይህን ታደርጋላችሁ የህዝብ ጥያቄ ከተመለሰ ሀዲያ ትኩረት ካገኘ እኛ ብንታሰር ብንገደል ምን ባህሪያ ሆነ ከመኖር አይሻልም እንዴ አለርን እንደዚህ በየክልሉ በየሰፈሩ አክቲቪስት ሆኖ የመብት ተሟጋች በምል ስም ወይም በቤተ ክርስቲያን በተለያዩ ስሞች መጥተው የፈለጉትን የምናገሩ የምሳደቡ ቃል በቃል ጠርተው ህዝብ ከህዝብ የሚያጋጩ ስንት ጉድ የሚሰሩ አለርን እኛ እኮ ሌላ ፍላጎት ያለን በቃኛ ፍትሀዊ የሆነ ያስተዳደር ፍርዓት ይዘርጋ ነው ምንለው ያው የሆነ ያስተዳደር ይዘርጋ ነው ምንለው ህዝቦች በእኩልነት ይታዩ ነው አድያ ከኢትዮጵያ ህዝብ በእኩልነት ነው ሌላ ነው ሌላው እኔ ሆንኩ ሌሎች የአድያ ልጆች አንድ ጥቃት ቢደርስባቸው እኛ ራሳችንን መከላከል የምንችል አቅመ ብርቶች አይደለንም አቅመ ደካሞች ነን ምንም የለንም ይህንን ስንናገር ብዙቻችሁ ተሊኮ ያለን ሊመስላቸው ይችላል ቀን ጽፍ የላቸኋለ ያለን ተሊኮ የአድያን ኩልነት ማረጋገጥ ነው ፊት ማረጋገጥ ማረጋገጥ ሲባል የከንባታ እኩልነት ይቀራል የጉራጌ ልነየጉራጌ የበታችነት እናረጋግጣለን ማለት አይደለም ሰይጣን ነው ይህንን እንደዛ ተርጉሞም ያሳያችሁ የሀዲያ እኩልነት ማድረገት ማለት ሀዲያም ጉራጌ መማርያም ኦሮሞም እኩል የሚሆንበት ሚዳር መፍጠር ማለት ነው ይህን እናደርጋል የፍት ጥያቄ አለብን እነዚህን ጥያቄዎች እንድመለሱ እንታገላለን እየደከመ ያለው ቋንቋችን አለ እሱን ሪስቶር አድርገን የሪስቶሬሽን ስራ እንሰራለን የታሪካችን ባህል ኩሩ ማንነት አለን ይህንን ዴቨሎፕ እናደርጋለን ፕሬዘርቭ እናደርጋለን እንጠብቀዋለን ከዛ በኋላ እናሳድገዋለን ን ዊል ትራንስፈር ቱ ይህንን እናደርጋለን ለዚህ የምናደርገው ትግል ላይ የዞናችንን መዋቅር በመጠቀም ነው እኛን ሊያስሩንም ሊጎዱንም የሚችሉትና የአድያ ዞን የዋጨመው ከተማ አስተዳደር እኛን ጨምሮ ለሀድያ ከቤራ የእኛን የአድያን ከበራን ጨምሮ የከተማችንን ወጣቶች ከስደት ነን እኛ ታንዛኒያ ላይ ከሚሞቱት ከኬንያ ላይ ከሚሞቱት ሞዛምቢክ ላይ በየመንገዱ አውሬ ከሚበላቸው ልጆች የተረፍንን ኢትዮጵያ ላይ የታወቅንን በቃ በስደት ምንሰደደው ለምንድን ነው ጉንዳኖች ሁን ንቦች ሁኑ እንስሳት ይሁኑ ሰዎች ይሁኑ እሳት ካለበት ገደል ካለበት ጎጂ ነገር ካለበት ዞር ይላለ ዞናችን ላይ ልማት የለም ለመኖር የማይመች ዞን ሆኗል ማብራት የለ ውሃ የለ መንገድ የለ አቧኋራ ብቻ ነው የሚጠጣ ነገር የለ ጥም ብቻ ነው መሰረታዊ ፍላጎቶች አይም ችግር ነው ስለዚህ እዚህ ከመሞት ይልቅ መንገድ ለቢሞት ይሻለኛል ብሎ ነው ወጣቶች የሚሰደዱት መሰደድም እኮ ቀላል አይደለም ያለንም መሬት ሽጠን ያለን ንብረት ሽጠን ነው የምንሄደው በዚህም በመንገድ እየሞቱ ደብል ባርደን ለደብር ባርደን ለሁለት መከራ የሚደርጉን ወጣቶች በጣም በርካቶች ናቸው በየቤቱ ለቅሰዋል ነበር ይኖራል እኛ ከስደት የተረፍን ከባህር እንስሳት የተረፍን ከጅብ የተረፈና ከታንዛኒያ እስር ቤቶች የተረፍን ጥቂት እኛን ደግሞ እዚህ አስረ ምን የምታመጣ ድል የለም ከቻልክ ፋብሪካ አስተክል ፋብሪካ አስመጣ ሲል ላይ እና መፈሪያት ፋብሪካዎችን ኢንዳስትሪያል ፓርኮችን እንደሚያመጡ የመንግስት ፕሮጀክቶችን እጅ ጠምዝዞ እንደሚያስመጡ አስመጣ ከዛ ወጣቶቻችን በስደት እንዳያልቁ አድርግ ከዛ በኋላ እኛ ልማት ካለ አንተን እያመሰገንን እየደገፍን አብረን እንሰራለን ከዛ ወጭ ምን እንቀው ማለት በየድንበሩ ለገንዘብ በተሸጡ መሬቶች ላይ እየተበደለን ያለው ይሄንን ህዝብ የዚህን ህዝብ ፊት ያስጠብቅ ይህን ኦረዲ አውቅ ያሉ በቃ ባላውቅ ነበር እነዚህ እነዚህ ነገሮች እየገቡኝ ነው ስለዚህ ይህንን አውቆ ዝም ብሎ ሞልቼ ጠጥቼ እግዚአብሔር የሰጠውን ስራ አንዳንድ ሰዎች በቃ በጣ ኦስሊሳ ገስታ ኢታ አጋ ሽታ ወንጥታ ማጠንታ ትርጉም ያስፈልጋቸዋል እግዚአብሔር የሰጠውን ስራ ተደብቀ ደሞዝን እየበላ አባል እያሰራ ስልጣን ስልጣና ገንታ እንዲሆነ ለምን አትኖርም ምን አናግራሃል እንደምሉ ስግብግብ ሰዎች ለራሳቸው ተስገብግበ እነንም እንደነሱ ስግብግብ እንዲሆኑ እንደመናግሩኝ ሰዎች ወይም ደግሞ ምንም ስላልገባቸው ሞኝ ሆኖ ተሞኝቶ በየቤታቸው ተቀምጦ እኔም እንደዛው እንዲሆን እንደሚመሩኝ ሰዎች አልሆንም የገባኝን እውነት ከመናገር ነው ወደ ኋላ ሌሎቻችሁም እንድትናገሩ ነው ማበረታታው ምናልባት ስንናገር ሌሎችን እንዳንጎዳ ጎጂ ቃላት በስድብ መልክ ይሆን ወይ ደግሞ ሌሎችን ህዝብ ከህዝብ አነሳስቶ የሚያፋጅ እንዳይሆን ጥንቃቄ እያደረግን ነው ይሁን ሀዲያ ሄድና ጎራ ግን አቃጥላላልኩ አፋና ይኸው ከተማ ውስጥ በሰላም እየኖረ ነው እንዲኖርም እያስተማረ ነው ነገር ግን ያ ማለት ቆሴ ቆሴላ ሲጠቃ ዝም ማለት አይደለም ለሰላም ብለ ቆሰ ስጠቃ ዝም ትላለ አማካ ስጠቃ ዝም ትላለ ምሻ ስጠቃ ዝም ትላለ ሞርስጦ ሲጠቃ ዝም ስትል ሲጠቃል ዝም ትላለ ሾነ የቀረ ሾነ የሚጠቃል ዝም ትላለ የለም ማለት ነው እንደዛ መሆን ያለበትም ጂኦግራፊካል ድንበራችንም አስጠብቀን የታሪክ ድንበራችንም አስጠብቀን የባህል ድንበራችንም የቋንቋ ድንበራችንም አስጠብቀን የኢኮኖሚ ድንበራችንም አስጠብቀን የፖለቲካ ድንበራችንም አስጠብቀን ነው የምንኖረው እንጂ በሰላም ግን ለሰላም ተብሎ በሰላም እንኖራለን ማለት መብት ስጠቃ ሲሰርፉ ሲያቃጥሉ ቀበለህን ህዝብን ሲወስዱም ታኝተ ተቀመጥ ማለት አይደለም ይህንን ነው የምናደርገው የምለው ነው ሌላው የመጨረሻው እና የምጨረሰው ሼር ግን እያደረጋችሁ ነው አይዶን ነው ር ብታደርጉ አሪፍ ነው ምንድ ነው በየቢሮ ውስጥ ያሉ ባንዳዎች አሉ የሚባል ነገር ሰምቻለሁ በተለይ ዛሬ ጠዋት ላይ ሊናገር የነበረው በኋላ ላይ ኔትወርክ እንደምንም ቆርጦኝ ሳልናገር የታውኩት ከና ማንዳደሪያውን እንደተናገርኩ ነው ቀን 15 ደቂቃ ብቻ ነው ላይቭ የሄድኩት ና 15 ደቂቃ ውስጥ ማንዳደሪያ ላይ ያለው ነው ገና ቆሴና ካቢሎ ያለውን ግጭትና ማፈናቀል ማረቆ ላይ ያለውን ነገር እስር እንግልት በተለይ በተለይ ይሄ የአቶርስቱ ይርዳው አስተዳደር በእስር የሚያምን ነው የሚመስለው ምንድን ነው እስር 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 በዛ በቃ ማረቆ ላይ መቶ ምናምን ሰው ታስሯል ይፈታ ቀቤና ላይ የምታስረው ይፈታ በተለይ በተለይ ደግሞ ቆሴ ላይ የታሰሩቱ አሁን ከተፈጸመባቸው ግፍ ጋር ተጨምሮ በጣም ከባድ ነው ብዙዎቹ ስራ ላይ ጣፍተዋል እኛም እኮ እንድንጠፋ ነው የተደረግን ያለ ነው እናሁን ነገ ጠተነስቼ ማላቅበት ገር መጥፋት አለብኝ ነው የትም አለድም ነወር አይጎ የትም ማለት እንታገላላታ እንታገላታለን ካልታሰርንም እንታገላለን ከታሰርንም እንታገላለን እንታሰርንም ትግል አይቆምም ጥያቄ መለስ ብቻ ነው የህዝብ ጥያቄ መልሱ የህዝብን ጥያቄ ዛሬ ሰሞት ምንድነው ጠዋት ላይ ለአውራ ጀምሬ የተውኩት ወይም ኔትወርክ የቆረጠኝ በየወረዳው መንግስት ኮሚኒኬሽን ጽፈት ቤትን ጨምሮ የተለያዩ ሴክተር መስሪያ ቤቶች ላይ በየስብሰባ ላይ የእኛን ሲም ማንሳት የአዲያን ከቤራ ማንሳት እና መወንጀል ተለምደዋል አንድ ሁለተኛ ደግሞ የቆሴ ጉዳይ ሲነሳ ዘረኛ ዝም በላይነት ነገር እንደሚባል በተለይ ከምሻ አካባቢ የሰማት ነገር በጣም አሳፋሪ ወዳጆች የአድያ ልጆችም እንደም አንድ ያጫወተኝ ልጅ እኔ የአድያ ልጅ አይደለውም የጉራጌ ልጅ ነኝ በእርግጥ ያድያ ልጅ ሊመስላቸው ይችላለሁ ያለሁት እዚሁ ምሻ ነው ቆሴ ላይ ያለው ነገር ከፍቷል መሬቱም ህዝቡም ያድያ ነው የተባለ ነው አሁን ያለው ደግሞ ጉራጌዞን ነው ህዝቡ የሚፈልገው ሪፈረንደም ከሆነ ሪፈረንደም ተደርጎ ለምንድን ነው የህዝብ መፈናቀል ዘረፋ ንብረት ማውደም መቆመ ለምንድነው ነው ብዬ ስናገር ወዲያው ዘረኛ ዝንበል ከፋፋይ ዘረኛ እኛ ኢትዮጵያውያንን ምናምን ተብሏለን ልጁ ስለ ዜግነት እኮ አላወራም ል እኮ ስለ እኛ ኬንያውያን አላለም ልጁ አልኩ ያለው ቆሴ ላይ መፈናቀል ንብረት መውደም እና መሰል ነገሮች አሉ በያለው ነው ያለው ከዛ ኢትዮጵያውያን እና ምን ሲል አነት ነገር ነው አሁን ሰው እንጀራ በጠይቅ ዳቦ በጠይቅ ካለ ይሰጣል ካለ እንጂ ድንጋይ ቢሰጥ ወይም ዝም ብሎ ሌላ በነገር ቢሰጥ ምን ይገናኛል እንደዛ ነው የቁሴ ነገር ስነሳ ኢትዮጵያውያን ማለት ምንም ማለት ነው ይሄ ኢትዮጵያዊ ታዳ መጠቃትና መሞት ያለበት ነው ወይም ሌሎች ተጠቁና ሲሞቱ ዝም ብሎ መቀመጥ ያለበት ነው ኢትዮጵያውያን ማለት ይሄ ነው በየመስሪያ ቤቱ መረጃዎችን የሚሰሩ ሰዎች እንዳሉ ሰምተናል። ተጠንቀቁ ሚሻ ላይ አመካ ወረዳ ላይ ስፔሻሊ ቀጥሎ ፎንቆ በለሳ ሌሞና ሌሞ እዚ ከተማ አስተዳደር በዚያ ጋ ደግሞ ጎንቦራ ወራዳ ዱና ወራዳ መጠንቀቅ አለባቸው እዚ አካባቢ በተለይ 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 ማለት ነው ምክንያቱም ቦታዎች ላይ መልክት ደርሶኛል በየስፍራው ስብሰባ ላይ ህዝብ የተፈናቀለ ነው እንዲያለ ነገር መቆም አለበት ምንድን እየሆነ ያለው ብለን ስንናገር እንደ ዘረኞች እየተቆጠረን ነው ስራ እያጣን ነው ማስጠንቀቂያ የተሰጠን ነው ትናንት አንድ የሚሻ ላይ የተባለው ሌላ የአይን ማኝ ነገር ምንድን ነው አንድ ልጅ ቆሴ ላይ ያለው ጉዳይ አሳሳቢ ደረጃ ደርሷል ብሎ ሲናገር ሌላው ብድግ ብሎ ሊደበድብ ተነሳ ነው ያሉት ዘረኛ ብሎ ዘረኛ ማለት ትርጉሙ ሬሲስት የምለውን የእንግሊዝኛ ቃል ተወስደን ምንጠቀም እንደሆነ የእኔ ሬስ ሬስ ስ ቤዝ ዶን ነው አር ፍኖታታይ ፋሻሊ ያለን አለደለ ፊዚካል አፒራንስ ስዝፊዚካል አፒራንስ ቤዝ ዶን ቢንግ ዋይት ኦር ብላክ ኦር የሎ በቢጫ በመሆን ነጭ በመሆን ወይ ጥቁር በመሆን አላም ላይ ሰዎች ቢጫ ጥቁር ነጭ እንደሆኑ ይታወቃል እነዚህ ከለሮች ላይ የተመሰረተ ሆኖ ወይ ደግሞ በከለር ብቻ ሳይሆን በቁመት በሼፕም ሊሆን ይችላል ቤዝ ሊሆን ሼፕ እንደ ከለር ነው አጭር ረዥም እንደዚህ ቁት ማትያከማው እንደዚህ ጎበጥ ያለ ቀና ያለ በእንግሊዝኛ ሊን የምንለው እንደዚህ እንደዚህ ያሉ ነገሮች አሉ በእነዚህ መሰረት ያደረገ ነው ከዛ አጫጭሮች እኛ አጫጭሮች ነን በአለም የተመረጠን የበለጠን ከማንም የተለየን ህዝብ እኛ አጫጭሮች ነን ብሎ የሚናገሩ ከሆነ ዘረኞች ናቸው ማለት ነው የእኛ ዘር ይበልጠልካል ጥቆቁሮች ወይም ደግሞ ነጮች ወይም ደግሞ ረጃጅሞች እኛናን እንጂ ሌሎች አደላችሁ ምርጥ ሰዎች ምርጥ ሰው ዘር የሚል ነገር ካወሩ እነዚህ ዘረኞች ይባላሉ ሌላ ደግሞ ብሔርተኛ የሚባል ፅንፈኛ ብሔርተኛ የሚባል አለ ብሔርተኝነት በሁለት ይካፈላል በአልማናት ቋንቋ ታሪክን ለማስጠበቅ ለእኩልነት ለፊት የሚደረግ ብሔርተኝነት ንጹ ነው የኛ ሌላው ብሔርተኝነት ሌላው ብሔርተኝነት

ሂኦርሺ ከምቢቴክናስ ኤትኖሴንተርስ ትኖሴንተርስ የሚባለው የእኛ ብሄር የ ቋንቋ የኛ ባህል የኛ ማነት ምርጥ ነው የበለጠ ነው ከሌሎች የተለየ የተለየ ሳይሆን የበለጠ ነው ብሎ የሌሎቹን ደግሞ አሳንሶ ንቆ መመከት መመልከት አባዜ ነው ይህንን ትርጉም የማያውቁ ሰዎች ቆሴ ላይ ሰው ተጠቃ መፍትሄ ይበጅለት ብሎ አውነት ጥያቄ ተቆርቁሮ ሲያነሳ ዘረኛ የሚሉ ሰዎች የዞረባቸው ናቸው ለማንኛውም እንዲያት ማሸማቅን አተፍሮ በየቢሮ ዝምታችሁ ነው የፊት ጉድለት እያስከተል ያለው ዝምታችሁ ነው የእኩልነት እጦት እያመጣ ያለው እጦት እያመጣ ያለሁ ታገሉ በርቱ ሙስናን ታገሉ ብልሹ ሳረን ታገሉ ጎጠኝነትን ጎሰኝነትን ታገሉ ስንፍናን ታገሉ ወሬንም አመትንም ጨምራችሁ ታገሉ ስራስሩ ያን አድርጉ ስለሰማችሁኝ እጅግ በጣም አድርጌ አመሰግናለሁ ዩቲዩብ ላይ የማታቁኝ ሰዎች ዩቲዩብ ላይ የማታቁን ሰዎች ሃሪያ ሚዲያ ሃውስን ዩቱብ ላይ የማታቁን ሰዎች በዚሁ ገጽ ላይ ከዩቱብ ሼር ያረኳቸው ቪዲዮዎች ስላሉ በነዛ ትገቦና ለዩቱብ ቻናላችን ሰብስክራይብ አድርጉ እሺ እዚህ ውስጥ አሁን ካሉ ሰዎች ሰብስክራይብ ያላደረገ ሰው ይኖራል ስለዚህ ዩቱባችንን ገብታቸው ሰብስክራይብ አድርጉ ዘጋ ያሉ ቪዲዎችን ተመልከቱ በዩቱብም በፌስቡክም በቴሌግራምም በሁሉም ባሉን የማህበራዊ ፕላትፎርሞች ወይም በሶሻል ሚዲያ ፕላትፎርሞች በስፋት መታወቅ እንፈልጋለን መታወቅ ማለት መስራት መድረስ እንፈልጋለን ዩቲዩብ የሚቀናችሁ በዩቲዩብ ፌስቡክ የሚቀናችሁ በፌስቡክ ቴሌግራም የሚቀናችሁ በቴሌግራም እያላችሁ መረጃዎችን እንትካተሉ እንዳስችላችሁ በሁሉም መማራጮች አለን በቲክቶክም በኢንስታግራምም አለን ስለዚህ የሁሉንም ሊንኮች እዚሁ ፌስቡክ ላይ እየለጠፍኩ ስለሆነ ገብታችሁ በቴሌግራምም ጆይን አድርጉ በዩቲዩብም ሰብስክራይብ አድርጋችሁ ጆይን አድርጉ ኢንስታግራም ላይ እና ቲክቶክ ላይ ፎሎ አድርጉ በዚህ ፔጅ ራሱ ፔጁን ፎሎ ያላደረጋችሁ ብዙ ሰዎች አላችሁ ኢንቫይት ኢንቫይት አድርጋችኋል አንዳንዶችን ፔጁን ፎሎ አድርጉ ሌላ ጊዜ የላይ ቪዲዮም ሲንገባ ጽሁፍ ስንጽፍም የምደረሳችው ፔጁን ፎሎ ካደረጋችሁ ነው ፎሎ ማድረግ አለመድረጋችሁ ነው የሚታወቁት ፔጅ ላይ ክሊክ ታደረጋለችሁ መለስ አብርሃም በሚለው ክሊክ ታደርጉ እና ፎሎ የሚል ከሆነ ፎሎ አድርጉ ንኩ አንድ ጊዜ የሚል ካለ ግን አትንኩ ፎሎ አድርጋችኋል ማለት ነው ስለዚህ ፎሎ የሚል ከሆነ አንድ ዙር ትነቃላችሁ አንፎሎ የሚል ከሆነ ግን ፎሎ አድርጋችኋል ማለት ነው ዩኤን ቀድሞ ካለ ፎሎ ከምሎ አስቀድሞ ዩኤን ካለ አንፎሎ የሚል ካለ አትንኩ ግን ፎሎ የሚል ነገር ካለ ከእንደገና ገና ፎሎ ማድረግ አለባችሁ ማለት ነው እሱን አሁን ይህንን ሼር አደረጋችሁ ሼር አድርጉ መልካም ምሽት ይሁንላችሁ ቀኖንበት ደግሞ መልካም ቀኖንላችሁ እጅግ አድርግ የመሰግናለው ባይ ባይ